ጠናስተልን ውድ ቤተሰቦቻችን የሰዓቱ አንኳር ዘገባዎቻችን ጀምሯል። አብርሃም ኳንንት ነኝ። ጠቅላይ ሚኒስትር አብይ አህመድ የቀድሞ የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንቶችን አነጋገሩ። ጠቅላይ ሚኒስትር አብይ አህመድ የቀድሞ ጠቅላይ ፍርድ ቤት ፕሬዝዳንት ማዛ ሸናፊና የቀድሞ ምክትል ፕሬዝዳንት ሰለሞን አረዳን አግኝተው አነጋግሯል። በውይይታቸውም ጠቅላይ ሚኒስትር አብይ ሐላፊዎቹ በስራ ላይ በነበሩበት ወቅት ላበረከቱት አስተዋጽኦ ምስጋናን አቅርቧል። በቀጣይም መልካም ነገር እንዲገጥማቸውም ተመኝቷል። የኢፌዴሪ ህዝብ ተወካዮች ምክር ቤት ባሳለፍነው ሳምንት ባካሄደው ሁለተኛ መደበኛ የስራ ዘመን ስምንተኛ መደበኛ ስብሰባ ምትካቸው የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንትን ሹመት ማጽደቁ ይታወሳል። የኮንትሮባንድ ቀውጭ ለማሳለፍ የሞከሩ የህብረተሰብ ጤና ኢንስቲትዩት ሰራተኞች በቁጥጥር ስር ውለዋል። የተሰጣቸውን ኃላፊነት ወደ ጎን በመተው በህገወጥ መንገድ የገቡ የኮንትሮባንድ ቀውጭ ለማሳለፍ የሞከሩ ሁለት የህብረተሰብ ጤና ኢንስቲትዩት ሰራተኞች ናቸው በቁጥጥር ስር ይዋሉት። በቦሌ አውሮፕላን ማረፊያ የኮቪድ-19 ስርጭትና ክትትል እንዲሁም ቁጥጥር እንዲያደርጉ የተመደቡ የህብረተሰብ ጤና ኢንስቲትዩት ሰራተኞች ከውጭ ገቢ መንገደኞች የኮንትሮባንድ ቃን በመረከብና ደብቀው ለማሳለፍ ሲሞክሩ እጅ ከፍንጅ መያዛቸውን የጉምሩክ ኮሚሽን መረጃ ያመለክታል። የጉምሩክ ኮሚሽን ኤርፖርት ቅርንጫፍ ጽህፈት ቤት ጥር 12 እና 13 ቀን ባደረገው ክትትል ከመንግስት የተሰጣቸውን ኃላፊነት ሽፋን በማድረግ 12 ዘመናዊ የእጅ ስልኮችና በርካታ የስማርት ስልክ ቦርድ ስክሪኖችን በቦርሳ በመደበቅ ይዘው ለመውጣት የሞከሩ ሁለት የኢንስቲትዩቱ ሰራተኞች በቁጥጥር ስር መዋላቸውን አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አባላት መቀሌ ገብቷል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አገር በቀልና የውጭ ሲቪል ማህበረሰብ ድርጅቶችን በማስተባበር ወደ ትግራይ መጓዙ ነው የተሰማው። የምክር ቤቱ አባላት በመቀሌ አሉላ አባ ነጋ ኤርፖርት ሲደርሱም የትግራይ ክልል ሲቪል ማህበረሰብ ድርጅቶች ጥምረት ተቋም አመራሮችም አቀባበል አድርገውላቸዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አባላት በትግራይ ያለው የሰብአዊ መልሶ ግንባታና መልሶ ማቋቋም ጉዳዮችን በተመለከተ በትግራይ ካሉ የሲቪል ማህበረሰብ ድርጅቶች ጋር ውይይት ያደርጋሉ መባሉን የኢትዮጵያ ፕሬስ ድርጅት ዘግቧል። ሀገራዊ ምክክር ኮሚሽን ከሃይማኖት አባቶችና ከተለያዩ ባለድርሻ አካላት ጋር ተወያይቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከሚገኙ የሃይማኖት አባቶች፣ የሲቪል ማህበራት፣ የሀገር ሽማግሌዎችና ሌሎች ባለድርሻ አካላት ጋር ተወያይቷል። የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ኮሚሽኑ እስካሁን ያከናወናቸውን ዋና ዋና ተግባራት በተመለከተ ማብራሪያ ሰጥቷል። በመድረኩ የሀገራዊ ምክክር ጽንሰ ሀሳብ፣ የሀገራዊ ምክክር አስፈላጊነትና ሌሎች ጉዳዮችን በተመለከተም ገለጻ ተደርጓል። ሀገራዊ ምክክር ማካሄድ ያስፈለገበት ዋነኛ ምክንያትም በኢትዮጵያ ዘላቂ ሰላም በማስፈን ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት መሆኑን አስረድተዋል። በኢትዮጵያ ሀገራዊ መግባባትና ዘላቂ ሰላም ለመፍጠር የሚደረገው ጥረት እንዲሳካም የሁሉም ተሳትፎና ድጋፍ አስፈላጊ በመሆኑ ኮሚሽኑ ከተለያዩ አካላት ጋር በተከታታይ እየተወያየ ነው ማለታቸውን ኢዜአ ዘግቧል። ትምህርት ሚኒስቴር ባዘጋጀው የትምህርትና ስልጠና ፖሊሲ ትግበራ ላይ ከምሁራን ጋር ውይይት አድርጓል። በ1986 ዓ.ም ተመረተ የተዘጋጀው የትምህርትና ስልጠና ፖሊሲ በርካታ ችግሮች ያሉበት በመሆኑ አዲስ የትምህርትና የስልጠና ፍኖተ ካርታ ማዘጋጀት እንዳስፈለገም በመድረኩ ተነስቷል። አዲስ የተዘጋጀው የትምህርትና ስልጠና ፖሊሲ ፍኖተ ካርታ ላይ ከ3.8 ሚሊዮን በላይ ሕዝብ ተወያይቶበታል ነው የተባለው። በውይይት መድረኩ ላይ ንግግር ያደረጉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሁን ያለው የትምህርትና ስልጠና ፖሊሲ እጅግ አሳሳቢ ደረጃ ላይ መድረሱን አንስተው ፖሊሲው ብቁና በዓለም አቀፍ ደረጃ ተወዳዳሪ ተማሪ ለማፍራት ያስችላል ነው ያሉት። በመሆኑም አዲስ የተዘጋጀው የትምህርትና ስልጠና ፖሊሲ ፍኖተ ካርታ ለሚቀጥሉት 15 ዓመታት የሚተገበር መሆኑንም ተናግሯል። በማንኛውም ቦታና ሁኔታ ውስጥ ገብቶ ግዳጁን በብቃት መፈጸም የሚችል ጠንካራ ኃይል ገንብተናል ሲሉ ሌተናል ጀነራል ዘውዱ በላይ ገለጹ። ሌተናል ጀነራል ዘውዱ በላይ ከመከላከያ ሰራዊት ከፍተኛ አመራሮች ጋር በተለያዩ ጉዳዮች ላይ ተወያይቷል። ሌተናል ጀነራል ዘውዱ በላይ የውስጥም ሆነ የውጭ ጸረ ሰላም ኃይሎችን በመደምሰስ አንጸባራቂ ድልን ከማስመዝገብ የሚያግደን ኃይል አለመኖሩንም በተግባር እያረጋገጥን እንገኛለን ብለዋል። ሰራዊቱ እንዳለፉት ጊዜያቶች ሁሉ የተሰጠውን ትልቅ ሀገራዊ ግዳጅ ውጤታ ማ በሆነ መልኩ እየፈጸመ የሚገኝ መሆኑን ማስተዋል። ከዚህ ባለፈም ለተልእኮው ቅድሚያ ሰጥቶ በመስራት የበለጠ ድል ማስመዝገብ የሚያስችለው የዝግጁነት ደረጃ ላይ እንደሚገኝ ማንስተዋል። አሁን ላይም ሰራዊቱ በተሰማራበት ቀጠና በሽብርተኝነት ተግባር ተሰማርተው የኢትዮጵያ የሰላም ማነቆ የሆኑ ያሉ ጽንፈኛ ኃይሎችን ዳግም የህዝብ ስጋት እንዳይሆኑ ለማድረግ የማያዳግም እርምጃ እየወሰደ እንደሚገኝም ተናግሯል። ከህዝባችን ጋር ያለንን የሰላምና የልማት ትስስር ይበልጥ አጠናክረን በመቀጠልም የኢትዮጵያን ሰላምና አንድነት አስጠብቀን
ማቆየት አለብን ማለታቸውንም ከመከላከያ ሰራዊት ያገኘነው መረጃም ያመለክታል። ዓለም አቀፍ ጉባኤዎች በኢትዮጵያ መካሄዳቸው የዓለም ሀገራት ወደ ኢትዮጵያ እንዲመጡ ሰፊ ድል ይፈጥራል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ። የዓለም አቀፉ የቴሌኮሙኒኬሽን ህብረት 3 የተለያዩ ጉባኤዎችን በአዲስ አበባ ለማካሄድ የተቋሙ የአፍሪካ ቢሮ ዳይሬክተር አን ራቸል አኔን ለኢኖቬሽንና ቴክኖሎጂ ሚኒስትር ጥያቄ ማቅረቧል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ዓለም አቀፍ ጉባኤዎች በኢትዮጵያ መካሄዳቸው በሀገር እድገት በገ ታግንባታ በኮንፈረንስ ቱሪዝም ጉላስቷጾ እንዳላቸውና የዓለም ሀገራት ወደ ኢትዮጵያ እንዲመጡ ሰፊ ድል ይፈጥራልም ብለዋል። በአሁን ወቅት የኮንፈረንስ ድሎችን ወደ ኢትዮጵያ ለማምጣት የህብረቱ አመራሮች ኢትዮጵያን ተመራጭ በማድረጋቸውና ፍላጎታቸውን በመግለጻቸውም አድንቀዋል ሚኒስትሩ። ኢትዮጵያ ባሳለፍነው ዳር ያስተናገደችው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ ስኬታማ እንደነበር ጠቅሰው በቀጣይ ወደ ኢትዮጵያ የሚመጡትን የኮንፈረንስ ድሎች ተቀብሎ በተሳካው ሁኔታ ለማስተናገድ ሁልጊዜም ዝግጁ ነን ብለዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለውይይት ደቡብ አፍሪካ ገብቷል። ሩሲያ ከዩክሬን ጋር ጦርነት ከጀመረች ወዲህ ለመጀመሪያ ጊዜ ነው ወደ ደቡብ አፍሪካ ለውይይት ያቀኑት የውጭ ጉዳይ ሚኒስትሩ። በዚህ ጉዟቸውም ከደቡብ አፍሪካ ዋቻቸው ጋር ለውይይት ይቀመጣሉም ተብሏል። ሩሲያ በዚህ ጦርነት ምክንያት በርካታ የምዕራብ ሀገራት የተቀናጀ ጥቃት እያደረሱባት ይገኛል። ደቡብ አፍሪካ በቀጣይ ወር ላይ የጋራ የጦር ልምምድ ከቻይና እንዲሁም ከሩሲያ ጋር ለማድረግ እቅድ እንዳላትም ተሰምቷል። በሶሪያዋ የአሊፖ ከተማ በህንጻ መደርመስ ምክንያት 16 ያህል ሰዎች መሞታቸው ተሰምቷል። ከሟቾቹ ውስጥም አንድ ህጻን እንዳለበት መገናኛ ብዙሃን አስነብበዋል። ለህንጻው መደርመስ እንደ ምክንያትም ህንጻው የተሰራበት ስፍራ ውሃ የማቆር ባህሪ የሚታይበት በመሆኑ እንደሆነም እየተገለጸ ነው። የእሳት አደጋ ሰራተኞችን ጨምሮ ሌሎች የአደጋ ጊዜ ሰራተኞች በስፍራው ጉዳት የደረሰባቸውን ሰዎች የመለየት ስራን እየሰሩ እንደሆነም ሰምቷል። አሊፖ በሶሪያ ውስጥ ካሉ ከተሞች ትልቋና የንግድ ማዕከልም ነች። የበሽር አላሳድ አስተዳደር አሊፖን ከአማጺ ኃይሎች እጅ ነጻ አድርጎም መቆጣጠር መጀመሩም ይታወሳል። በሶሪያ ከ2011 ጀምሮ ግማሽ ሚሊዮን የሚደርስ ህዝብ በግጭት ሳቢያ ህይወታቸውን አጥቷል ሲልም ዘገባው አስታውሷል። ባለፈው መስከረምም በአሊፖ አቅራቢያ ልክ እንዳሁኑ ተመሳሳይ የህንጻ መደርመስ አጋጥሞ 10 የሚሆኑ ሰዎች ህይወታቸውን እንዲያጡ ምክንያት እንደሆነም ዘገባው አስታውሷል። ውድ ቤተሰቦቻችን አንኳር ዘገባዎቻችን በዚሁ ተጠናቀዋል። ጤና ይስጥልን።